ኢትዮጵያ የነጭ ሳር የአዋሽ የባሌ የኦሞ የጋምቤላና መሰል ለቱሪዝም ዘርፉ ትልቅ ግብዓት ሊሆኑ የሚችሉ ብሔራዊ ፓርኮች መገኛ ናት። የእንስሳትን ህይወት በአከባቢው ላይ ያለውን ባህል የመልካም ምድሩን አቀማመጥ ለመጎብኘትና የመሳሰሉ የጉብኝት ዓላማዎችን ይዘው ወደ እነዚህ ብሔራዊ ፓርኮች ከሚያቀኑ ቱሪስቶች መካከል ከ50% በላይ የሚሆኑት የውጪ ቱሪስቶች መሆናቸውን ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት የዘርፉ የስራ ኃላፊዎች ይናገራሉ። ኢትዮጵያ ካሏት ብሔራዊ ፓርኮቿ መካከልም እንደ ነጭ ሳር አዋሽና አቢጃታ ሻላ ሃይቅ ብሔራዊ ፓርኮች ፓርኮቹ ላሉባቸው ከተሞች በቅርብ ርቀት ላይ የሚገኙ ከመሆናቸው ጋር ተያይዞ 45% ያህል በሀገር ውስጥ ጎብኚዎች የመጎብኘት እድል ያላቸው ፓርኮች መሆናቸውን የነገሩን ኃላፊዎቹ በአብዛኛው በሚባል መልኩ ግን ቀሪ ብሔራዊ ፓርኮች ለሀገር ውስጥም ሆነ ለውጪ ጎብኚዎች የተደራሽነት ችግር እንዳለባቸው ነው የሚያነሱት። የሚወጡ የዓለም አቀፍ የቱሪዝም ተወዳዳሪነት ኢንዴክስ ይባላል። እዛ ላይ አሁን ኢትዮጵያ በ14 ማወዳደሪያ መስፈርቶች አሉ። ከዛ ውስጥ በጣም ምን ወዳደረባቸው ላይክ በተፈጠረውና በባህል ይዘት ጥሩ ነውና ፋሲሊቲና ኢንፍራስትራክቸር ላይ ዝቅተኛው ነጥብ ነው የሚቀመጠው ኢትዮጵያን እንደ ሀገር ከሌሎች ጋር ሲያወዳድሯት። ሶ ይሄ የሚያሳየው ምንድነው የተፈጠሮ ስፍራዎችም ይሆኑ ያ ማለት ብሔራዊ ፓርኮች ሌሎች አትራክሽኖችም ይሆኑ የመሰረተ ልማትና የፋሲሊቲ ችግሩ በጣም ከፍተኛ ነው ማለት ነው። ፓርክ ውስጥ በርካታ ሊታዩ የሚችሉ መስህቦች አሉ ማለት ነው ባንድ ፓርክ ውስጥ እና እነዛን ግን ከነዚህ ከተደራሽነት አንጻር ካየናቸው በፓርክ ውስጥ እንኳን ብዙም በሚፈልገው መጠን ተደራሽናቸው ማለት አይቻለም። የፋሲሊቲ ችግር ነው። አሁን ለምሳሌ አንድ ቱሪስት ሰሜን ተራሮች ላይ ብዙ ቀን ወስዶ ነው የትሬኪንግ እንቅስቃሴ የሚያደርገው። በየርቀቱ ይያረፈ ካምፕ ካላረገ ካምፕ በሚያደርግበት ቦታ ደግሞ የኪችን የመጸዳጃ ቦታ ሌሎች ፋሲሊቲዎችስ ካልተሟሉ ድረስ የመሰረተ ልማት ችግሩ ተቀርፏል ማለት አንችልም። ቱሪስቶች አለምንም ችግር ወደ እነዚህ ብሔራዊ ፓርኮች እንዲሄዱና ቦታው ላይ ደርሰውም የቆይታ ጊዜያቸውን እንዲያራዝሙ የሚያደርግ የተመቻቸ አቅርቦትና መሰረተ ልማት አለመኖር እንዲሁም የሰው ሰራሽ ተጽዕኖዎች መኖር ኢትዮጵያ ከዘርፉ የምታገኘው ገቢ እንዳያድግና ተወዳዳሪም እንዳትሆን ትልቅ እንቅፋት የሚፈጥር መሆኑን ነው የሚያነሱት። ሰው ሰራሽ ተጽዕኖዎች በቱሪስቶች የጉብኝት ኤክስፒሪየንስ ላይ ከፍተኛ ተጽዕኖ አላቸው ሰው ሰራሽ ተጽዕኖዎች። ምክንያቱም አብዛኛው ፓርኮቻችን በሰው ሰራሽ ተጽዕኖ የወደቁ ናቸው። ለምሳሌ የቤት እንስሳት ከዱር እንስሳቱ ጋር አብሮ ነው የሚታየው። ልቅ የሆነ ግጦሽ አለ። የተፈጥሮ ሀብቱ እየወደመ ነው ከጊዜ ወደ ጊዜ። ቃጠሎ አለ። ህገወጥ እርሻዎች እነዚህ ሲጨማመሩበት የቱሪስት ርካታ እየቀነሰ ነው የሚሄደው ማለት ነው። ቤዚክ የሆኑ ፋሲሊቲዎች እስካልተሟሉ ድረስ ቱሪስቶች ሊመጡ ይችላሉ። አሁን ለምሳሌ በተለያየ መንገድ መረጃ አግኝተው ይመጣሉ። ሲመጡ ግን መሬት ላይ የሚያዩት ነገር ሪሶርሱ አለ፣ ጥሬ ሀብቱ አለ። ነገር ግን አካባቢው ላይ የተሰራው ነገር አጥጋቢ ካልሆነ ሲመለሱ ባክፋየር ነው የሚያደርገው ማለት ነው። ደስተኛ ላይሆኑ ይችላሉ ኤክስፒሪየንስ በሚያደርጉት ነገር። ይህንን የተደራሽነት ችግር ለመፍታትም መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በጥምረት ስራዎችን መስራት መጀመራቸውን የገለጹት ኃላፊዎቹ ይህንንም በማሳያነት ያነሳሉ። ሲንቅሌ የዱሳ መጠለያ ላይ ጌት ፋሲሊቲ ሰርተን አሁን አስረክበናል። አሁን ወደዛ መጠለያ ስትሄድ ጥሩ ገና አካባቢው ለስድርስ ጥሩ ጌት ፋሲሊቲ አለ። መግቢያው በአማራ ነው የተሰራ። ልክ እንደዛ አሁን በነጭ ሳር ብሔራዊ ፓርክ ስፔሻሊ ከነ ኃይለ ማርያም እና ሮማን ፋውንዴሽን ጋር ሆነን ከነ ዱር እንስሳት ልማትና ጥበቃ ባለስልጣን ጋር በጋራ መሰረታዊ የኢንፍራስትራክቸር እና የፋሲሊቲ ችግሮች በሂደት እየተቀረፉ ነው። ሰሜን ተራሮች ብሔራዊ ፓርክ ብትሄዳውን በየካምፒንግ ሳይቶቹ መጠነኛ ነው አገልግሎቶች አሉ። እነሱም ግን የሚቀራቸው ነገሮች አሉ። በዘላቂነትም የመዳረሻዎችን የመወዳደር አቅም በማሳደግና በሁሉም መልኩ ለቱሪዝም ዘርፉ የተመቸች ኢትዮጵያን በመፍጠር ከአፍሪካ 5 ተወዳዳሪ ሀገራት ተርታ ለማሰለፍ የተያዘውን እቅድ ለማሳካትም የቱሪዝም ልማት ፖሊሲው እየተከለሰ መሆኑ ተገልጿል። ይህንን ስራ በአጠረ ጊዜና በጥራት ለማሳካት ይቻል ዘንድ ግን መንግስትና ረጂ ድርጅቶች ከሚሰሩት ስራ በተጨማሪ የግል ባለሀብቱ በስፋት ዘርፉን እንዲቀላቀል በመታቀዱ ልዩ የኢንቨስትመንት ማበረታቻ መዘጋጀቱ የተገለጸ ሲሆን ባለሀብቱም የዚህ እድል ተጠቃሚ እንዲሆን ጥሪ ቀርቧል። የግል ባለሀብቱ ቀጥታ ተሳታፊ እንዲሆን በቱሪዝም ኢትዮጵያ በኩል አሁን የልዩ የኢንቨስትመንት ማበረታቻ የሚባል ፓኬጅ አለ። ያ ማለት ኢንቨስተሮች መጥተው ብሔራዊ ፓርኮችና ሌሎች ቅርሶች አካባቢ ኢንቨስት ቢያደርጉ ሊጠቀሟቸው የሚችሉ ኢንሴንቲቭዎች አሉ፣ ማበረታቻዎች። ለምሳሌ አሁን
ሰባት የኢትዮጵያ ውስጥ የሚገኙ ዋና ዋና መዳረሻዎች ላይ የኢንቨስትመንት ማበረታቻ ልዩ የተፈቀደላቸው አሉ። ከሰባቱ አራቱ ብሔራዊ ፓርኮች ናቸው። ይሄ በአግባቡ ፐብሊክ ስላል ተደረገ ነው። በዚህ አጋጣሚ የሰሜን ተራሮች ብሔራዊ ፓርክ፣ የአብጃ ተሻላ ሀይቆች ብሔራዊ ፓርክ፣ የባሌ ተራሮች ብሔራዊ ፓርክና ነጭ ሳር እነኚህ አራቱ ብሔራዊ ፓርኮች ውስጥ ሄዶ ኢንቨስት የሚያደርጉ ኢንቨስተሮች የአምስት አመት የታስክ ፎይታ የካፒታል ጉድስ ራሳቸው ዳይሬክት ገብተው ኢንቨስት የሚያደርጉ ከሆነ የካፒታል ጉድስ እና የተለያዩት ለስራ የሚጠቅማቸው ተሽከርካሪዎች ከቀረጥ ነጻ እንዲያገኙ ፓኬጅ ውስጥ እንዲካተቱና በኢትዮጵያ ኢንቨስትመንት ቦርድ እንዲጸድቁ ተደርጓል። ይሄ ምንድነው ጥቅሙ? እንግዲህ ቅድም ያነሳ ነው የፋሲሊቲና የኢንፍራስትራክቸር ችግር አለ። ሄዶ ሎጅ የሚሰሩ ከሆነ ጎን ለጎን መሰረተ ልማቱንም ስለሚያሟላ ባለሀብቱ ይሄንን እድል መጠቀም ይችላሉ።